ጤና ይስጥልን የተከበራችሁ አድማጮቻችን። ይህ የዋዜማ ራዲዮ በነገራችን ላይ መሰናዷችን ነው። በዛሬው መሰናዷችን ሁለት እንግዶችን ጋብዘናል። እንደምታስታውሱት በኢትዮጵያ በኦሮሚያ ክልል የተቀሰቀሰው ህዝባዊ ተቃውሞ አነስተኛ የገጠር ቀበሌዎችን ከተማዎችንም አዳርሶ ነበር። ለአገር አቀፍ ፈተና መስተጓጎልም ምክንያት ነው። ይህንን ተከትሎ መንግስት ለህዝባዊ ተቃውሞ መነሻ ናቸው ያላቸውን ሰዎች በተከታታይ አስሯል። በዚህ ማላበቃም በህዝባዊ ተቃውሞ ላይ መንግስት በወሰደው እርምጃ ቁጥራቸው ትንሽ የማይባሉ ሰዎች ህይወት ተቀጥፏል። በመጨረሻም በመስከረም ወር 2009 ዓ.ም ምረት የአስቸኳይ ጊዜ አዋጅ እንዲታወጅ ይህ የኦሮሞ ህዝብ ተቃውሞ ወንኛ ምክንያት ነበር። ከአስቸኳይ ጊዜ አዋጅ በኋላም መንግስት ከ10 ሺህ በላይ የሚቆጠሩ ሰዎችን ከመንገድ ሳይቀር ወደ እስር ቤት እያጎረ ስለመሆኑ ራሱ ተናግሯል። ለመሆኑ እነዚህ ታሳሪዎች በምን አይነት ሁኔታ ውስጥ ይገኛሉ የሚለውን ለማየት በ2008 ዓ.ም ምረት የኦሮሞ ህዝብ ተቃውሞን አስተባብራቸዋል መርታቸዋል በሚል የተከሰሱ የኦሮሞ ፌደራሊስት ኮንግረስ ፓርቲ አመራሮችና አባሎችን የእስር ሂደት እንደማሳያ ወስደን የ10000 ሰዎችን እስር አብረን እናያለን። እነዚህ ተከሳሾች አቃቤ ህግ በፍርድ ቤት ክስ ከመመስረቱ በፊት በፖሊስ ጣቢያ አሊያም ደግሞ በማዕከላዊ ወንጀል ምርመራ እንዴት አሳለፉ? የተመሰረተባቸው ክስ ምን ይመስላል? በቅሊንጦ የእስረኞች ማቆያ እንዴት ተይዘዋል? አሁንስ የፍርድ ቤት ክሳቸው ምን ይመስላል የሚለውን ለማየት ነው ሁለት እንግዶች የጋበዝንላችሁ። የአዲስ ስታንዳርድ መጽሔት ዋና አዘጋጅ ጸዳለ ለማ እንዲሁም የኢትዮጵያ ሰብአዊ መብቶች ፕሮጀክት ዋና አስተባባሪ ሶሊያና ሽመልስ እንግዶቼ ናቸው። ሁለታችሁም ለመወያየት ፈቃደኛ ሆናችሁ ስለመጣችሁ አመሰግናለሁ። የመጀመሪያው ጥያቄ ለጸዳለ ለማ ነው። ጸዳለ፣ አዲስ ስታንዳርድ መጽሔት የነበቀለ ገርባን ከመጀመሪያ ጀምሮ የክስ ሂደት እስካሁንም ድረስ ትዘግባለች። እስቲ በማዕከላዊ የነበራቸውን ቆይታ አስታውሰሽን እንጀምር። በመጀመሪያ አመሰግናለሁ ኤዶ። እኛ ብቻ ሳንሆን ሌሎችም ያገባናል የሚሉ ግለሰቦች በሶሻል ሚዲያም ጭምር ሲጽፉት እንደነበረው ከታሰሩ በኋላ የነበቀለ ገርባ እና 22 ናቸው በበቀለ ገርባ ጉርሜሳ አያኑ በሚል ነው የፋይል የመጀመሪያ ተከሳሽ በኖቬምበር ላይ ነው የታሰሩት። ዲሴምበር አካባቢ ከአመፁ ከተነሳ ከአንድ ወር ካስታወስኩት ከአንድ ወር በኋላ ነው የታሰሩት እና በማዕከላዊ የነበራቸው ቆይታ ሲጀምር ጀምሮ ያው ማንኛውም በኢትዮጵያ ውስጥ ያለ እስረኛ መጀመሪያ ማዕከላዊ ሲሄድ የሚፈጠረው ነገር ወደ ፍርድ ቤትም ከመሄዳቸው በፊት እዛው ኢንኮሚኒካዶ ወይም ደግሞ ከሌላ የውጭው ዓለም ጋር እንዳይገናኙ ተደርገው የሚቀመጡበት ቦታ ነው። ቤዚክሊ ማዕከላዊ በዚህ ይታወቃል እና የእነሱም የተለየ አልነበረም። ከቤተሰብ ጋር ግንኙነት አልነበራቸውም። ፍርድ ቤትም በጊዜ አልቀረቡም። ፍርድ ቤትም ሲቀርቡ ለፍርድ ቤት በተደጋጋሚ ጊዜ ሲነግሩ የነበሩት እዛ ውስጥ ሆነው በአንድ ክፍል ውስጥ 22ቱም አንድ ክፍል ውስጥ አነስተኛ ክፍል ውስጥ እንዲቀመጡ እንደተገደዱ እና የምግብ የንጽህና ችግር እንደውም ክፍል ውስጥ ጭምር እንደሚጸዳዱ ግራፊክ በሆነ መልኩ በጣም በሚረብሽ መልኩ የነበረባቸውን ችግር ማዕከላዊ ቁጭ ብለው የነበረባቸውን ችግር ለፍርድ ቤት በተደጋጋሚ ጊዜ ሲገልጹ ነበር እና ያው እነሱ ላይ የተፈጠረው ነገር ማዕከላዊ እያሉ ከሌሎች እዛ ከሚታጉሩ ወይም እዛ ከሚቀመጡ እስረኞች የተለየ ነገር አይደለም። የእነሱ ምናልባት ለየት አድርጎ እንትን ያለኝ 22ቱም አንድ ክፍል ውስጥ በአነስተኛ ክፍል ውስጥ 22ታችንም እንድንቀመጥ ተገደናል የሚል ነው። ሌላው ከቤተሰብ ጋር አለመገናኘት፣ ከጠበቆቻቸው ጋር ያለመገናኘት፣ በቂ ፀሐይ ላለማግኘት፣ በቂ አየር ከክፍል ውስጥ የመውጣት መብታቸው መገደብ፣ እነዚህን ሁሉ የመሳሰሉ ነገሮች በእነሱም ላይ ሲደርስ የነበረ የሰብአዊ መብት ጥሰት እንደነበረ ፍርድ ቤት ቆመው በሚናገሩ ሰዓት የዘገብነው ጉዳይ ነው። ጥያቄሽን መልሻለሁ መሰለኝ። አዎ፣ አመሰግናለሁ። ወደ ሶሊያና ልመልሰውና ሶሊያና፣ እንግዲህ ከዚህ በኋላ ክስ ነው የተመሰረተባቸው። ክሱ ምን ይመስል ነበር? በተለይ ከሌሎች ክሶች ተመሳሳይ የሽብር ክሶች ጋር አያይዘን ብናየው። የመጀመሪያው ሽብር ክስ እንደምናስታውሰው በ2000
11 በፈረንጆቹ አቆጣጠር 2009 ህጉ ከወጣ በኋላ 2011 ላይ ነው የተጀመረው። በእነ አንዷለም አራጌ ክስ ፋይል እነ እስክንድርን ጨምሮ የተከሰሱበት አለ። ከዛ ቀጥሎ እነ ውሸትና ሪዮት የተከሰሱበት አለ። እነዚህ እንግዲህ የምናውቃቸው በዋናነት በፌደራል ደረጃ ያሉ ናቸው እንጂ በክልል ደረጃ የተለያዩ ክሶች በኋላ ላይ በተለየ ሙስሊም እንቅስቃሴዎችን ተከትሎ መጥተዋል። የሙስሊም መብቶችን አስመልክቶ የሚደረጉ እንቅስቃሴዎች ኮሚቴዎቻቸው ከመታሰራቸው በፊት እና ከዛም በኋላ ያሉ በየክልሉ ያሉ የተለያዩ የሽብር ክሶች አሉ። ግን የነ አቶ በቀለን ክስ ከሌሎቹ ጋር ተመሳሳይ የሚያደርገው በይዘቱ ደረጃ ስናየው አሁንም ያው የማህበረሰቡን ሰላም ማናጋት የሽብር ተግባር ላይ ተከናወኑ እና በፓርላማ የሽብር ቡድኖች ናቸው ተብለው የተበየኑ ድርጅቶች ጋር ግንኙነት ማድረግ፣ ከነሱ የገንዘብ ድጋፍ መቀበል፣ ከዛ ደግሞ የኦሮሞ ህዝባዊ አመፁን ተከትሎ ያንን አመፅ መምራት ወይም ደግሞ ያንን አመፅ ማነሳሳት፣ የተለያዩ ንብረት መውደም ላይ ተሳትፈዋል የሚል ነው። በይዘት ደረጃ ይሄኛው እንደዛ ነው። የነ እስክንድርን ካየን እሱም እንደዚሁ ህዝብን አመፅ ማነሳሳት፣ ግብፅን አብዮት ወደ ኢትዮጵያ እንዲመጣና የአረብ ስፕሪንግ የሚባለው እና የአረቡ ጸደይ የሚባለውን አብዮት ወደ ኢትዮጵያ እንዲመጣ ለማድረግ ሙከራ አድርገዋል የሚል እና በዛን ወቅትም በአደባባይ የተናገሩትን እስክንድርና እነ አንዷለም በአደባባይ የተናገሩትን በስብሰባ ላይ እንደ ማስረጃ ቀርቦባቸዋል። አሁንም እንደምናየው የነ አቶ በቀለም ጉዳይ ላይ በተለያዩ ቦታዎች በአደባባይ ላይ የተናገሯቸው ለህዝብ የተናገሯቸው እና ሪከርድ ላይ ያሉ የተቀረጹ ንግግሮችንም አንድ ላይ እንደ ማስረጃ እንደዚሁ ሆነው ቀርበዋል እና በይዘታቸው የሚጠቀስባቸው አንቀጽ እንዲሁም ደግሞ ማስረጃዎቹ በተለይ ብዙዎቹ ማስረጃዎች ተመሳሳይነት ይታይባቸዋል በአደባባይ የተነገሩ። ከዛ ውጭ ደግሞ በኢንተርኔት ግንኙነታቸው ወቅት በምርመራ ወቅት ያገኟቸው ፖሊሶች ስንመረምር አገኘ ናቸው የሚሏቸው ናቸው እና ሁሉም ተመሳሳይ ናቸው። ከነ አንዷለም አራጌ ክስ ፋይል ተነስተን አሁን እስከ አቶ በቀለና የነ ጉርሜሳ አያኖ ኬዝ እና እነ ዶክተር መራራ ድረስ ያሉት ማለት ናቸው። ፎርማቸውም አንድ አይነት ነው። ከዛ በተጨማሪ ደግሞ ይዘታቸውም አንድ አይነት ነው። ሁሉም ድርጅቶች ግንቦት ሰባት፣ የኦነግ፣ ኦኤንኤልኤፍ በተለያየ ሁኔታ ይጠቀሳሉ። እንደዚህ አይነት ኬዞች ሲኖሩ ከነሱ ጋር ግንኙነት አለ ተብሎ ይጠቀሳል። ገንዘብ አጠቃላይ እንደገና የገንዘብ ግንኙነት ነበረ፣ የገንዘብ ትራንስፈር ነበር ይባላል። እነዚህ ሶስቱን ጉዳዮች የያዙ ኬዞች ናቸው በተመሳሳይ ሁኔታ ፋብሪኬት የሚደረጉት። እንግዲህ ሁሉም እዚህ ላይ በአንድነት የሚያሳዩን ምንድን ነው? ተመሳሳይ የሆነ ይዘት ያላቸው ክሶችን ነው አሁን አቃቤ ሕግ ይዞ እየመጣ ያለው። ከዚህ ከክሳቸው ቀጥሎ ደግሞ የሄዱት ወደ አዲስ አበባ ማረሚያ ቤቶች፣ በተለይም ቅሊንጦ ማረሚያ ቤት ነው። እዚህ ጋር ጸዲል አስገባና ጸዳለ፣ እናንተ ስትዘግቡ ነበረ ከመጀመሪያው አንስቶ የቅሊንጦ እሳትን፣ እሱ ዘገባ እንዴት ነበረ? ወደ ቅሊንጦ ከመሄዴ በፊት ሶሊያና ጥሩ አርጋ ገልጸዋለች። አንድ ከሚያሳዝንና እጅግ ግራ ከሚያጋባው ከቀረበባቸው ክስ ዲቴል ውስጥ ለምሳሌ አራተኛው ተከሳሽ አቶ በቀለ ገርባ በጀነራል ከአንደኛ እስከ 13ኛ ውስጥ ካሉት ውስጥ እሳቸው አራተኛ ናቸው እና የፔናል ኮዱን አርቲክል 35፣ 38፣ 32 ጥሰዋል ከተባሉበት ውስጥ አንደኛው ክሳቸው የሚናገረው በኦኤፍሲ ከቨር አፕ ለኦኤልኤፍ በመስራት የሚል አገላለጽ አለበት እዛ ላይ ከ2006 ጀምሮ ይላል እና በሚገርም ሁኔታ እሳቸው እስር ቤት ውስጥ በነበሩበት ጊዜ ሪፈር ተደርጓል። ጊዜውን ስትመለከችው እሳቸው በመጀመሪያ ክስ በዚሁ በጸረ ሽብር ክስ ተከሰው እስር ቤት በነበሩበት ጊዜ ሪፈረንስ ይሰጣል ጊዜው እንትኑ ማለት ነው። እና እንደዚህ አይነት ኢንኮንሲስተንሲዎች አሉበት። ሶሊያና ጥሩ አድርጋ ገልጸዋለች። ችኛዋን አድ ላደርግ ብዬ ነው ወደ ቅሊንጦ እሳት መነሻ የተመለስን እንደሆነ እንግዲህ በእንግሊዝኛ the secrecy of the nature የሁኔታው ሚስጥራዊነት የእሳቱ አነሳስ ለጋዜጠኞች አክሰስ አለመሰጠቱ ለጋዜጠኞች ብቻ አይደለም ለፋሚሊ ለቤተሰቦች እስር ቤት ውስጥ ከ3000 በላይ እስረኞች በነበሩበት ሰዓት የተነሳ እሳት ነው ይሄ። በዛ ሰዓት ኢቨን ቤተሰቦች ራሳቸው አክሰስ አለማግኘታቸው የቅሊንጦን እሳት ለእኛም ጭምር ብዙ አስቸጋሪ እንዴት አድርገን መዘገብ እንዳለብን አስቸጋሪ ሁኔታዎችን የጋረጠብን ነው። እኛ ይለኛል መጀመሪያ ላይ የጻፍነው ስቶሪ በአንድ ደብዳቤ የእስር ቤት ሴኩሪቲ ጋርድ የነበረ ሰው ከአይዲያቸው ጋራ እስካን አድርገው እንደ እንትን ምክንያቱም በኢሜይል ሲልኩልን ማመኑም ትንሽ እየተጻጻፍን ነበረ። ይህን ነገር እንዴት ነው ልንቀበል የምንችለው የሚለውን መጨረሻ ላይ እስካን አድርገው ስማቸውን እና አይዲያቸውን ያለበትን እስካን አድርገው ሲልኩልን
ያንን መሰረት በማድረግ ነው የመጀመሪያውን ዜና እየሰራ ነው። እሳቸው እዛ ላይ እንግዲህ እንደሚሉት የነበረው የተኩስ ልውውጥ እሳቱ በተነሳ ሰዓት የነበረው የተኩስ ልውውጥ ሳይሆን ከሴኪሪቲ ወይም ከጥበቃ አካሎች የነበረው ተኩስ ወደ እስረኞቹ ኢንዲስክሪሚኔትሊ ነው የሚል ቃሉ ኢንዲስክሪሚኔትሊ እስረኞችን ሲመቱ እንደነበረ የሚገልጽ የአይዊትነስ አካውንት የመጀመሪያ ዘገባችን ነበረ፣ በዛ ሁኔታ ላይ ማለት ነው። እና ከዛ በኋላ የተለያዩ ሚዲያዎችም ለመዘገብ ሞክረዋል፣ እነ ሪፖርተር እነ ፎርቹን፣ ግን የወጣ ነገር የለም። ይሄ ነው ተብሎ በእርግጠኝነት የወጣ ዲቴይል የለም። ከጥቂት ሳምንታት በኋላ በኢትዮጵያ ሂውማን ራይትስ ኮሚሽን ሪፖርት አወጣለሁኝ ብሎ ምንም አይነት ሪፖርት እስካሁን ድረስ አልወጣም። ስለዚህ በእርግጠኝነት ምን ተፈጠረ የሚለውን ነገር ለመናገር አሁንም ድረስ እጅግ የከበደ ነገር ነው የሚሆነው። የምናውቀው ግን በትክክል የምናውቀው ከእሳቱ ከተፈጠረ በኋላ እስር ቤቱ ለውጭ ሰዎች ለጋዜጠኞችም ጭምር ዝግ እንደነበር ነው። ለቤተሰብ አካላት ዘመዶቻቸውን እንኳን ለመጠየቅ እዛ ከተወሰነ ኪሎ ሜትር ወደዚህ ወደ እስር ቤቱ መጠጋት አትችም። ለተወሰኑ ሳምንታት እስረኞቹ ወደ ሌሎች እስር ቦታዎች ወደ ንዝዋይ ከተሸጋገሩ በኋላ ነው ሰዎች ወደዛ ራሱ መቅረብ የቻሉት። ስለዚህ ይሄ እንትን አለው። ሌላው ሪፖርትም የነበረው ነገር የሟቾቹ ኦቶፕሲ ሪዘልት ይፋ አልወጣም። የሟቾች ቤተሰቦች ሬሳቸውን የሟቾቹን ሬሳ እንኳን ከማየት የተከለከሉበት ሁኔታ እንደነበረ እነ ሪፖርተርም ዘግበውታል። ሬሳቸውን ማየት አልቻሉም። ኦቶፕሲ ሪፖርትም መቅረብ አልቻለም። የሂውማን ራይትስ ኮሚሽን ሪፖርትም እስካሁን አልወጣም። ይህ በዚህ እንዳለ ነው እንግዲህ የቂሊንጦ እሳት እንደዚህ እየተዘገበ ባለበት ሰዓት ነው ክሱ የተመሰረተው። መጀመሪያ የተመሰረተው ክስ በ38ቱ ሰዎች ላይ ነው። ወደ ህዳር አካባቢ ይመስለኛል ካልተሳሳትኩኝ እንትኑ መጀመሪያ ክሱ የቀረበው። ሁለት አይነት ክሶች ናቸው የቀረቡት። የመጀመሪያው በመቶ አለቃ ማስረሻ ሰጤ ፋይል የተከፈተው ነው። ያው ክሱ የክሱ ይዘቱን የሚመለከተው እሳቱን በማስነሳት ለሞቱት መንግስት አመንኩ የሚለው 123 ሰዎችን ነው። ሁለተኛው ደግሞ 121 ሰዎችን ያካተተ ነው። ዋን አፍተር ዲ አደር። የመጀመሪያው የማስረሻ ሰጤ ፋይል ውስጥ የነበረው ከ121ዱ ቀድሞ የተከፈተ የፋይል ክስ ነው እና ሁለቱም ተመሳሳይነታቸው ያው እሳቱን በማስነሳት ነው የሚለው። ከእሳቱ ከተነሳ በኋላ የተከሰተውን ነገር በእነሱ ላይ ነው የሚደመድመው። ሁለተኛው ፋይል ላይ የተካተተው ሌላው ገንዘብ ላርጅ ብዙ አማውንት የሆነ ገንዘብ በነ ያሬድ ሁሴን ኢብራሂም ፋይል ነው የተከፈተው። ይሄኛው ገንዘብን በመቀበል ጭምር እና በመዘጋጀት ብሎ ነው የከሰሳቸው። ከማምለጥ እስር ቤት ለማምለጥ በመዘጋጀት እና ሁለቱም ላይ ያለው ከባዱ ክስ ምንድን ነው? የሞቱትን ሰዎች በእነሱ ምክንያት እንደሞቱ የሚገልጽ ነው። የደረሰውንም የንብረት ውድመት የእነሱ ስህተት አድርጎ የሚገልጽ ሁለት አይነት ፋይል ነው ያለው። በእነ ያሬድ ሁሴን ፋይል የተከፈተው ብዙም የቀረበ ዲቴል የለም እዛ ላይ። የሌላኛው የማስረሻ ሰጤ እና 38ቱ በማስረሻ ሰጤ ስር ያሉት ናቸው። አንደኛ ተከሳሽ መቶ አለቃ ማስረሻ ነው። እነ ወልዴ ሞቱማ እና አሸናፊ አካሉ አበራ እና አበበ ኡርጌሳ የዩኒቨርሲቲ ተማሪ የነበረው እና ከዚህ በፊት በሌላ ክስ ተፈርዶበት ሰርቭ እያደረገ ያለ ወጣት ነው። እነሱን ያካተተ ነው በነ ማስረሻ ሰጤ ፋይል። ስለዚህ ሁለት አይነት የክስ ሁለት የክስ በሁለት ባች ነው የክስ የቀረበው። ሁሉም እስር ቤት እስረኞችን በእስር ላይ የነበሩ ሰዎችን የሚከስ ነው። ይሄ እንግዲህ የሆነው የኢትዮጵያ ሂውማን ራይትስ ኮሚሽን ሪፖርቱንም አላወጣም። ኢንቨስቲጌት አድርጌ ሪፖርቱን ለሕዝብ ይፋ አደርጋለሁ ብሎ እንደተናገረ ይፋ ባልተደረገበት ሁኔታ ነው አቃቤ ሕግ ክሱን የመሰረተው ማለት ነው። እዚህ ሁኔታ ላይ ነው ያለው የክሱ ሁኔታ በአሁኑ ሰዓት። ጸዲም እንዳለችው ይሄኛው የእሳቱን
አንደዋል ወይም ደግሞ የእሳት ቃጠሎ ላይ ተሳተፉ ናቸው የተባሉት ሰዎች በሁለት ክስ ነው የተከሰሱት። 38 ሰዎች ያሉበት አለ፣ 121 ሰዎች ያሉበት አለ። 121ዱ በጣም ትልቁ ይመስለኛል። ከ1997ቱ በጣም ብዙ ሰዎች የያዘው ክስ እና ኃይሉ ሻውል ክስ በኋላ በአንድ ፋይል እንደዚህ አይነት ከፍተኛ ቁጥር ያለው የፖለቲካ ክስ ብዙ ጊዜ አይከሰስም እና አሁን ግን 121 ሰዎች በአንድ ላይ የወንጀል ተግባር ፈጽመዋል ተብለው ነው የመጡት። ክሱ የሚያሳየው እንግዲህ በአጠቃላይ የሚመስለው ነገር የተቀናጀ ኔትወርክ ነገር እንዳለ እስር ቤት ውስጥ ውጭ ካሉ የሽብር ድርጅቶች ከተባሉት ሽብር ከተባሉት ድርጅቶች ውስጥ ጋር ግንኙነት እንዳለ ገንዘብ እንደሚመጣ መልእክትም እንደሚተላለፍ ከዚህ እንኳን ደግሞ ከውስጥም እንደገና ደግሞ ከቅሊንጦ ማረሚያ ቤትም ወደ ውጭ እንደዚ አይነት ትልቅ ኔትወርክ እና የተቀናጀ እስር ቤት የማቃጠል ስራ ፈረንጆች ኮንስፓይረሲ ይሉታል ሴራ ትንተና አይነት ነገር እንዳለ ተደርጎ ነው የቀረበው። ሁለቱም ላይ 38ቱ መጀመሪያ የተከሰሱ ናቸው። 121ዶቹ ደግሞ ከዛ በኋላ በማስ በሁለተኛ ደረጃ የተከሰሱ ናቸው። ክሱ በአጠቃላይ የሚያሳየው እንግዲህ እንደዚህ አይነት ነገሮችን ነው። የመብት አያያዛቸውን በተመለከተ ግን ከንብረቱ መቃጠል በኋላ ወደ ተለያዩ ቦታዎች ሙፍ ተደርገው ነበር፣ እስረኞች ተንቀሳቅሰው ነበር። እሱ እናስታውሳለን። ግማሾቹ ሸዋሮቢት ሄደው ነበር፣ ግማሾቹ ዘዋይ ነበር የሄዱት። የተቀሩት ደግሞ እዛው ቅሊንጦ ውስጥ የተወሰነ ቦታ ላይ ከቤተሰብ ጋር ግንኙነት ማድረግ ሳይችሉ ቆይተዋል እና በዛ የተነሳ የተዛነፉ የፍርድ ቤት ሂደቶችና የመሳሰሉትም ነበሩ። እንግዲህ ሸዋሮቢት ላይ ነው ዋናው ምርመራ የተካሄደው የማቃጠሉ እንዴት ተፈጸመ የሚለውን ነገር ለማየት እና በዛ ምርመራ ወቅት እንግዲህ ከፍተኛ የወንጀል ጥሰት ተፈጽሞብናል ብለው እኛም በኢትዮጵያ ሰብአዊ መብት ፕሮጀክት ያወጣ ነው የሰብአዊ መብት ጥሰትና የሰብአዊ ድርጊቶች እንደተፈጸሙባቸው የሚያሳይ በጣም አጭር ሪፖርት ነገር አፕዴትም ነገር ነበር እና በምርመራ ወቅት በጣም ከፍተኛ የመብት ጥሰት ይደርስባቸው እንደነበረ በጨለማ ክፍል ውስጥ እንደተቀመጡ ጠባብ ክፍል ውስጥ ታጭቀው እንዲቆዩ በጣም ብዙ ሰዎች አንድ ላይ መደረጋቸውን የወንጀል ምርመራው ካለቀ በኋላ በሚፈርሙበት ወቅት ቃላቸውን የሰጡት ላይ ተገደው እንዲፈርሙ ግፊት እንደተደረገባቸው አንዳንዶችም እንዲያውም ከፍተኛ የሆነ የአካል ጉዳት የቶርቸር ምግብ አለመብላት ታስሮ ለረጅም ጊዜ መቀመጥ የመሳሰሉትን አይነት ነገር የሰብአዊ መብት ጥሰት ተደርጎባቸዋል ነው የተባለው እና ፍርድ ቤት ሲቀርቡ ይህንን የሰብአዊ መብት ጥሰቶቻችን ደርሰውብናል በማለታቸው እስር ቤት ሲመለሱ እንደገና ወደ ቅሊንጦ የሚመለሱበት ወቅት ከፍተኛን እንደገና የሰብአዊ መብት ጥሰትና በቀል እየደረሰብን ነው ብለው ጉዳያቸውን በጽሁፍ አቅርቡ ሁላ የተባሉበት ሁኔታ ነበረ። ከዛም በተጨማሪ ለጠቅላይ አቃቢ ሕግ ይህኛውን የመብት ጥሰት እየደረሰብን ነው ብሎ አቤቱታም ድጋሚ ለማስገባት ሞክረው ነበር እና እነዚህ እንግዲህ 38ቱም በአቤቱታ ያቀረቡት አሉ። ከዛ ውጭ ደግሞ ሌሎቹ 121ዱም ደግሞ በተመሳሳይ ሁኔታ እየሄድን በተመሳሳይ ሁኔታ መብት ጥሰት እየተፈጸመብን ነው ብለዋል። ያደመጣችሁ ያላችሁት ዋዜማ የፖድካስት ስርጭት ነው። ይህ ዝግጅት wazemaradio.com ድረገጻችን ላይ ታገኙታላችሁ። አስተያየቶቻችሁን ደግሞ wazemaradio@gmail.com wazemaradio@gmail.com ላይ አድርሱን። መሰናዷችን ይቀጥላል ከዋዜማ ፌደራሊስት ኮንግረስ ፓርቲ አመራሮችና አባሎች ክስን ነው መሰረት አድርገን እንደማሳያ ያነሳ ነው። ክስ ከተመሰረተባቸው ታህሳስ 2008 አሁን አንድ አመት ከሁለት ወር ሆናቸዋል። ክሱ ምን ደረጃ ላይ ነው በፍርድ ቤት ሂደት ላይ? ጻዲ ምናልባት ይሄንን እስቲ ብታብራሪልን። የክስ ሂደቱ እንዳልሽው ያው ከአንድ አመት በላይ ፈጅቷል። እስካሁን ድረስ ሲቀርብ የነበረው የመከላከያ ፕሮሲኪዩተሮቹ ወይም የአቃቤ ሕግ ምስክር ነው በተከሳሾች ላይ ሲቀርብ የነበረው የእስካሁኑ ሂደት ማለት ነው። እሱም ሆኖ ያው ሂደቱ ስሙዝ አልነበረም፣ ምክንያቱም አቃቤ ሕግ ምስክሮችን አላገኘሁም በሚል የተስተጓጎሉ ብዙ የፍርድ ቤት ቀጠሮች ነበሩ እና በሁሉም ላይ ሲያቀርባቸው የነበሩት በብዛት የቀረቡት የሰውና የማቴሪያል ዶክመንት ምስክር በሚል ነው አቃቤ ሕግ በሁለት ከፍሎ ሲያቀርባቸው የነበረው። በሰው ደረጃ የነበሩት የክስ ሂደቶች ወይም የምስክር መስማት ሂደቶች እርስ በርስ የመጣረስ ባህሪን ያሳዩ ነበሩ። ከኛ እንግዲህ በፍርድ ቤትም ሆነን ከተገነዘብናቸው ነገሮች ውስጥ ለምሳሌ
እንደመስከር ሆኖ የቀረቡት ሰዎች ምስክርነት ሊሰጡባቸው የቀረቡት ሰዎች አለማወቅም ጭምር ያካትታል። ሊመስክሩባቸው የሄዱት ሰዎች በትክክል አይደንቲፋይ ያለማድረግ ታይቷል። በማቴሪያል ረገድም ቢሆን ቀረቡ ከተባሉት ዶክመንቶች ወይም ከኮምፒውተር ውስጥ ተገኙ ከተባሉት ውስጥ ግማሾቹ ተከሳሾቹ እንደሚናገሩት ወይም ተጠርጣሪዎቹ እንደሚናገሩት ከነሱ ውጭ ያልነበሩ ግን ምስክርነት ተብለው የቀረቡ ናቸው። ያም ሆኖ አንድ አመት ሙሉ የፈጀ ፕሮሰስ ነው እስካሁን። የመጨረሻው ላይ እንግዲህ በቀደም ዕለት የነበረው የክስ ሂደት መጨረሻ ላይ አቶ በቀለ ገርባ ላይ የቀረበው ምስክር ነው ብለው ምክንያቱም የእሳቸው ሲንከባለል ምንም እንኳን ከመጀመሪያ አራተኛ ተከሳሽ እሳቸው ቢሆኑም እሳቸው ላይ የምስክር የማቅረቡ ነገር ትንሽ የከበደው ነው የሚመስለው አቃቤ ሕጎቹም እና መጨረሻ ላይ ሲያቀርቡ በእሳቸውም ላይ ያቀረቡት ምስክር ብለው ሶስት ኤቪደንስ አለን ነው ያሉት። ከነሱ ውስጥ ሁለቱ የኦዲዮ ቪዲዮ ኤቪደንስ ናቸው። አንደኛው አቶ በቀለ ገርባ ኢንተርቪው የሰጡት ነው ለኢሳት ቴሌቪዥን። ሌላኛው ደግሞ ፐብሊክ ስፒች ብለው ያቀረቡት የኦሳ እንደ ክብር እንግዳ ተጠርተው አሜሪካን ሀገር በመጡበት ጊዜ በኦገስት 2015 በፈረንጅ አቆጣጠር ያቀረቡት ስፒች ነው። እንግዲህ እስካሁን ድረስ ያየነው ኤቪደንስ ተብሎ የቀረበባቸው ፐብሊክሊ አቬለብል የሆኑ ማቴሪያሎች ናቸው። ሶስተኛ ያው ይቀርባል የተባለ ሌላ አንድ ኢንተርቪው አለ ከኦኤምኤን ጋር ያደረጉት ኢንተርቪው መስለኛል። ኤግዛክትሊ የትኛው እንደሆነ አላየንም፣ ምክንያቱም ክስ ሂደቱ አሁንም በቀጠሮ ላይ ስላለ ማለት ነው። ላስት ዊክ ፍርድ ቤቶች በተሐድሶ ወይም ደግሞ በዚህ በጥልቅ ተሐድሶ ምክንያት ስብሰባ ላይ ስለነበሩ የክስ ሂደቱ ሊከናወን አልቻለም። እነሱ ይሄ ያለበት ደረጃ እንግዲህ አንድ አመት ከሁለት ወር በኋላ እዚህ ደረጃ ላይ ነው ያለው የክስ ሂደቱ። በአሁኑ ሰዓት አቃቤ ሲያቀርባቸው የነበሩት ምስክሮች ነው ፍርድ ቤቱ ሲሰማው የነበረው። አሁን እዛ ላይ ነው ያለው የክስ ሂደቱ። ሶሊያና፣ ከዚህ ጋር ተያይዘው ሌሎች የኦሮሞ ተቃውሞውን ምክንያት ተደርገው የተመሰረቱ ክሶችም ተመሳሳይነት አላቸው እና እንደ ማሳያ እስቲ ከዚህ ክስ ጋር ምን አይነት ተመሳሳይነት አላቸው የሚለውን። አዎ፣ ይሄኛውን በዋናነት አነሳን እንጂ ሁሉም ክሶች በተለይ አሁን በጣም ለመከታተል ራሱ እስከሚያስቸግር ድረስ በጣም ብዙ ክሶች አሉ እና ሁሉም ክሶች ተመሳሳይ ነገር ያሳያሉ። አንደኛው ወይ በሽብር ነው የሚከሰሱት ወይም ደግሞ አሁን አዲስ የመጣው ትሬንድ ምናልባት የፔናል ኮዱን የወንጀለኛ መቅጫ ህጉን በመጠቀም አመፅ ማነሳሳትና የሚለውን የሚሉትን አንቀጾች ተጠቅሞ ግን ከፍ ያለ የማቴሪያል እና የአካል ጉዳት ለመድረሱ ኃላፊነት እንዲወስዱ የማድረግ አይነት አዝማሚያ ይታያል እና እሱን አሁን በቀደም የተነሳው አዲሱን ክስም አብረን ማየት እንችላለን። ዶክተር መረራ ላይ ክስ ተመስርቷል እና ዶክተር መረራ ላይ የተመሰረተው ክስን የምናይ ከሆነ በጸረ ሽብር ህጉ ሳይሆን በወንጀለኛ መቅጫ ህጉ፣ ነገር ግን በሚሊዮኖች የሚቆጠር ንብረት ለመጥፋት ኃላፊነት የማስወሰድ እንዲሁም ደግሞ ከዛ በተጨማሪ የጠፉ ንብረቶች በተለያየ አመፅ በአመፁ ወቅት በተቃውሞ ሰልፎች በተለያየ ከተሞች የተደረጉበት ወቅት የጠፉ ንብረቶችን ኃላፊነት የማስወሰድ አይነት ነገር አዝማሚያ በሁሉም ላይ በተደጋጋሚ የሚታየው የቅሊንጦም ክስ ላይ አይተን ከሆነ እንደዛ አይተናል። ይህን ያህል ንብረት መውደምና ለዚህን ያህል ነፍስ መጥፋት እነዚህ እስረኞች ተጠያቂ ናቸው። እንደገና በአቶ በቀለ ገርባም ኬዝ ያየነው ከሆነ ለዚህን ያህል ንብረት መጥፋትና ለዚህን ያህል ሰዎች ህይወት ላይ አካል ጉዳት ላይ መድረስ ተጠያቂዎች ናቸው የሚል እንደገና አሁንም አዲሱንም የነ ዶክተር መረራንም ክስ ያየን እንደሆነ እንደዚህ በተመሳሳይ ሁኔታ የንብረት መጥፋት እና የህይወት መጥፋት መንግስት በአመፁ ምክንያት በአባደር በነበሩ ጉዳዮች የጠፉትን ንብረቶችንም ሆነ ህይወቶች መንግስት ተኩሶም ሆነ ገሎ የመሳሰሉትን እንዳለ አምጥቶ ያንን ኃላፊነት ወደ ተከሳሾች ላይ የመጫን አይነት ነገር ሁሉም ጋር ተመሳሳይነት የሚታየው አዝማሚያ አንደኛው የሚመስለኝ እሱ ነው። ሁለተኛው የሚመስለኝ እነዚህ ተመሳሳይ የፖለቲካ ክሶች በአንደኝነት ያው የጸረ ሽብር ህጉን በተከታታይ የመጠቀም አዝማሚያ ነበረ። የአዝማሚያ ደግሞ አሁን ወደ ወንጀለኛ መቅጫ ህጉን በጣም በተከታታይ የመጠቀም ወንጀለኛ መቅጫ ላይ ያሉ የአመፅ ማነሳሳትና ህገ መንግስቱን በኃይል ለመናድ ባሉ ወንጀሎችን በተከታታይ የመጥቀስ አይነት ነገር አለው። ግን ሁሉም ሂደት አንድ አይነት ነው። ለምሳሌ ማዕከላዊ የሚፈጸመው ሂደት አንድ አይነት ነው። ማዕከላዊ አራት ወር ሰው ይቆያል። በተለያየ የክስ ፋይል የተከሱ ሰዎች ቅሊንጦ ላይ ያለው አያያዝ፣ አሁን ደግሞ ምናልባት እንደተወሰኑ ሰዎች ወደ ቃሊቲም የሚሄድ ነገር አለ። ግን
እንደዛ እንዳለ ያሉት አያያዞች የሰብአዊ መብት ጥሰቶች ተመሳሳይ ናቸው። አንደኛው ውድ ላይ የሚከሰተው የሰብአዊ ጥሰት ሌላኛው ላይ ይከሰታል። እሱን በተደጋጋሚ ማየት እንችላለን። በእነ አቶ በቀለ ኬዝ አሁን አራቱ ተከሳሾች በተለያየ ሁኔታ ያለበት የደረሰባቸውን የመብት ጥሰት እና ድብደባ፣ እስር ቤት ውስጥ በሰንሰለት ታስሮ የመቀመጥ አቤቱታ አቅርበው ነበረ። ያ አቤቱታ ከዚያ ፊት በሙስሊም ኮሚቴ አባላት እስረኞች በነበረበት ወቅት ተመሳሳይ ሁኔታ ቀርቧል። ከዛ በኋላ እንደገና የቅሊንጦን ክስ አስመልክቶ እስር ቤት ውስጥ ምን ፍርድ ቤት ውስጥ ቀርበው ተከሳሾች የሊና ጸሎት በማድረጋቸው እኛን አይመለከትም በማለታቸው በመሳሰሉት ሲመለሱ የበቀል እርምጃ ተፈጽሞባቸዋል። ይሄ ሁኔታ እንደገና በተመሳሳይ እና አቶ በቀለ ላይም ዛቻ፣ ማስፈራሪያ ፍርድ ቤት ውስጥ ከተናገራችሁ ስትመለሱ የሚደርስባችሁን አታውቁም የሚል አይነት ነገር አለው እና እኛ በአንድ በይሄኛውን የጉርሜሳ አያኖን የክስ መዝገብ አነሳን እንጂ የሰብአዊ መብት ጥሰቱም የፍርድ ሂደቱም የሚጠቀሱት አንቀጾች በሁሉም ኬዞች በሁሉም የፖለቲካ ጉዳዮች ላይ በተለይም ደግሞ የኦሮሞ ሕዝብ አመፅን ተከትሎ የተነሳው የታሰሩ ብዙ ሰዎች እና ኬዛቸው ለፍርድ ቤት የቀረበ ያልቀረቡ ብዙ ማናቃቸው አሉ። እሱ ሳይረሳ በተለያየ ቦታ በክልሎች ያለበት ቦታ ሳይታወቅ የጠፉ ሰዎች ያሉት እነሱን ጉዳዮች ሳናነሳ እንግዲህ ሂደቱን እንኳን ብናየው ተመሳሳይነት አላቸው። የመብት ጥሰቱም የክሱ አይነትም ከፍርድ ቤት ጋር ያላቸውም ኢንተራክሽንም ከዛ መልስም ደግሞ የሚደርስባቸው ፍርድ ቤት ባቀረቡት አቤቱታ የሚደርስባቸውም የመብት ጥሰትና ችግር አንድ አይነት ነው የሁሉም ማለት ይቻላል። የሰብአዊ መብት ጉዳዮችን በተመለከተ መዘገብም ሌላው በጣም አስቸጋሪ ነገር ነው። በዚህም አዲስ ስታንዳርድ ደግሞ ከአመታት በፊት የተለያዩ የሰብአዊ መብት ጉዳዮችን የተመለከቱ ክሶችንም ሲዘግብ ነበር አዲስ ስታንዳርድ። ጸዲ፣ የእናንተን የዘገባ ሂደት እንዴት ነው የምታየው? በውስጡ ሲያለፋችሁበት ሂደት ምን ይመስላል? ይሄ ለእኛ በጣም ትልቅ ፈተና ነው። አሁንም ድረስ ፈተና ነው። አሁን ሶሊ እንደተናገረችው ከዚህ ከህዝባዊ አመፁ ተከትሎ በጣም ብዙ ሰዎች ናቸው እስር ቤት የገቡት። የተወሰኑት ፍርድ ቤት ቀርበዋል። ምንም እኛ ራሱ መዘገብ ያልቻልናቸው ወይም ደግሞ ተከታትሎ ራሱ መዘገቡ በጣም አስቸጋሪ ነው። ሲጀምር ጀምሮ ጉዳዩን ከማወቁ ጋር ጀምሮ ማናቃቸው አሉ። አሁን በነ አበራ ለሚ፣ በነ ደረጃ አለሙ ደስታ 24 ሰው፣ በነ ትዕግስት ንግስት ይርጋ በእሷ ፋይል 6 ሰዎች። ለእኛ ትልቁ ፈተና አርጎ እንትን የሚልብን እስካሁን ድረስ ክስ የቀረበባቸውን እንኳን ብንመለከት ማለት ነው። እስካሁን ድረስ አቃቤ ሕግ እንደ መረጃ አድርጎ እያቀረበ ያለው ከተከሳሾች ላይ የተቀበለውን ስቴትመንት ነው። በእስር ቤት እያሉ የሰጡት ስቴትመንት ነው። አሁን እነዚህ ስቴትመንቶች በምን ሁኔታ እንደሰጡ የሚታወቅ ነገር የለም። ነገር ግን ፍርድ ቤት እንደ መረጃ ተደርጎ ይቀርብባቸዋል። በሁሉም ረገድ የሚቀርበው ይሄ ነው። አሁን እነዚህን ጉዳዮችን ለመዘገብ ብለሽ ብትናገሪ አንደኛ ከአቃቤ ሕግም ሆነ ከፖሊስ እነዚህን ስቴትመንቶች የማግኘቱ እድል አይኖርሽም። ፍርድ ቤት ሆነሽ ትሰሚያለሽ። በእርግጥ እስረኞችን ግን አግኝተሽ ይህን ስቴትመንት ወይም ይሄ ሰልፍ ኢንክሪሚኔቲንግ የሆነ ስቴትመንት ነው እንደዚህ ብላችሁ እኮ ሰጥታችኋል፣ በምን ሁኔታ ነው የሰጣችሁት የሚለውን ነገር ከነሱ የመስማት እድሉ የለሽ። ስለዚህ ያለው አማራጭ የምታዩን ነገር ብቻ ነው። ከምንም ነገር ጋር የማገናዘቡ ወይም ከመረጃ ጋር የማገናኘቱ እድል በጣም እየጠበበ ነው የመጣው። እነዚህ እስረኞች አይደለም ለጋዜጠኞች፣ ለራሳቸውም ለቤተሰቦች የማይጎበኙበት ሁኔታ ነው ያለው ሁሉም ማለት ይቻላል። እና ይህንን ነገር ክሮስ ቼክ የማድረጉ ነገር እኛ በጣም በጣም አስቸጋሪ ነገር ነው፣ እጅግ ፈታኝም ነው። ይሄ ደግሞ ስራችንን ግማሽ ነው የሚያደርገው። ነገር ግን ያው የምናየውን ዝም ከማለት በሚል የምናየውን የመረጃ የማጣቀስ ችግር ቢያጋጥመንም የምናየውን እንዳየነው አድርገን ነው የምንዘግበው። ፈተናው ግን ይሄ የፕሮፌሽናል ዳይለማም አለብን። ሁለተኛ ደግሞ ለሰዎቹ የምንሰራቸው ዜናዎች ለሰዎቹ ጀስቲስ ይሰጣሉ የሚለው ነገር ብዙ ጊዜ የሚፈትንን ነገር ነው። ይህን ነገር እንደዚህ ብለን ብንጽፍ እነሱ ስለ እነሱ ነው እና እየጻፍሽ ያለሽው እነሱን የመወከሉን ነገር ትጠራጠሪያለሽ ሁልጊዜ ማለት ነው። እና ይሄ ትልቁ በፊት ለፊታችን የተጋረጠው ነው። ሁለተኛ ከፖሊስ መረጃ አታገኝም። ለፖሊስ ብትደውይ
ሲጀምር ጀምሮ ከየት ሚዲያ እንደደወልሽ ስትናገሪ ያኔ ነው የሚቆሙ መረጃ የማግኘት ጥረትሽ እዛ ጋር ይቆማል። እና ያንን ከነሱ አካል የማግኘቱ ነገር ምንም እንትን የለም። ፖሊስን ለምሳሌ መረጃውን መረጃ አሰባሰቡ ወይም ደግሞ እንደ ኤቪደንስ ተደርጎ በተከሳሾች ላይ የሚቀርበው መረጃ አሰባሰብ ሂደቱ ግልጽነቱ ምን ያህል ነበር የሚለውን ነገር ለማወቅ በፍጹም የማትችው ነገር ነው። ይሄ ሁኔታ ባለበት ነው እንግዲህ ይህንን ማሲቭ የሆነ የመታሰር እና በጸረ ሽብር እና ሶሊያናም እንዳለችው ፔናል ኮዱም ኢቮክ እየተደረገ ነው። አሁን እነዚህ ሁሉ የደረሱት ሁነቶች ለመዘገብ እየጣርን ያለ ነው። ቀላል አይደለም፣ በጣም በጣም ፈታኝ ነው። በየወቅቱም ደግሞ የፈተናው ብዛት እየበዛ እንጂ እየቀነሰ አይደለም የመጣው እና በዚህ ሁኔታ ላይ ሆነን ነው የተሻለንን ያክል ዜና ለማቅረብ እየሞከርን ያለ ነው። የኢትዮጵያ ሰብአዊ መብቶች ፕሮጀክትም የተለያዩ ከሰብአዊ መብት ጋር የተያያዙ ጉዳዮችን ይዘግባል። ሶሊያና፣ የእናንተን ሂደት እስቲ አስረጅን። የኢትዮጵያ ሰብአዊ መብቶች ፕሮጀክት የተወሰኑ ኬዞችን መርጦ ነው እየተከታተለ ለማቅረብ እና ዶክመንት ለማድረግ የሚሞክረው። በጣም ብዙ ኬዞች አሉ፣ የፖለቲካ ኬዞች አሉ። ከነዛ መካከል ሁሉንም ሪፖርት ለማድረግ አቅም አይፈቅድም እኛ የምናደርገው። ስለዚህ የተወሰኑትን ለማሳያ ይሆናሉ ብለን የምናስባቸውን እና አንዳንድ ጊዜ ደግሞ ከተለያየ ክልልም ወይም ከተለያየ ፖለቲካ ሁኔታም ሲሆን ለማሳየት ይረዳሉ የምንላቸውም በዛ መልኩ ነው የምንመርጠው። በጣም ሀይ ፕሮፋይል የሆኑ የታወቁ ኬዞችን ሪፖርት እናደርጋለን። በዛው መጠን ደግሞ ሀይ ፕሮፋይል ባይሆኑ ምን ሊመስል ይችላል የሚለውንም ነገር በውድድር ለማሳየት አንዳንድ ጊዜ ብዙም የማይታወቁ ኬዞችንም ሪፖርት ለማድረግ እና ዶክመንት ለማድረግ እንሞክራለን። የአማራ ክልል አሁን ለምሳሌ የንግስት ይርጋን ክስ ብናየው እሱን ሪፖርት ማድረግ ጀምረናል። ጎንደር ላይ በነበረው የተቃውሞ ሰልፍ የተነሳ የታሰረችው ልጅ እና ከእሷ ጋር የተያያዙትን ማለት ነው። የሀሳብ መንጻት የመግለጽ መብት ላይም ሪፖርት ለማድረግ እንሞክራለን። ከዛ ጋር የተያያዙ የታሰሩ ጋዜጠኞች ወይም ደግሞ ጋዜጠኛም ባይሆኑ ሀሳባቸውን በመግለጻቸው ለምሳሌ ፌስቡክ ላይ እንደነ ዮናታን አይነት በመጻፋቸው የተከሰሱ ሰዎች የመሳሰሉትን ኬዞች ለማየት እንሞክራለን። በሶስተኛነት ደግሞ አሁን እንዳወራንበት ኬዝ አይነት የነ አቶ በቀለ ገርባን አይነት ለማየት እንሞክራለን። የምናደርገው ጥረት እንግዲህ በተለያየ በዋና ዋና በሚባሉት ሀሳብ በነጻነት የመግለጽ ሰላማዊ ሰልፍ የማድረግ ፖለቲካ መሳተፍ እና መደራጀት በእንደዚህ አይነት መብቶች ላይ ዙሪያ ያለው ሁኔታ የሚመስለው ምን እንደሚመስል ዶክመንት ለማድረግ መሞከር ነው። ብዙ ችግሮች አሉት። ከዛ መካከል አንደኛው መረጃ ማግኘት በጣም አስቸጋሪ ነው። ፍርድ ቤቶች ብዙ ጊዜ ክፍት አይሆኑም። ሰዎች ፐብሊክ አይደሉም። ስለዚህ ሰዎች ገብተው መረጃ አግኝተው ለእኛ ለማምጣት አንደኛው እንቸገራለን። እሱ ነው። ሁለተኛው ደግሞ በፍርድ ቤት ያልደረሱ ኬዞች ላይ ለምሳሌ በማዕከላዊ በፖሊስ ጣቢያ በመሳሰሉት ሰዎች በሚቆዩበት ወቅት መረጃ ማግኘቱ ይበልጥ በጣም አስቸጋሪ ይሆናል። ምክንያቱም እነዛ ቦታዎች ለሄዱ መረጃ መጠየቅም በጣም አስቸጋሪ ነው። የሚጠይቁ ሰዎችም የደህንነት ራሱ የራሱ ችግር አለው። ግን እንደዛም ሆኖ የተወሰኑ ምናልባት የተወሰኑ ኬዞች ላይ ትኩረት ማድረጋችን ለማሳየት ያህል ጠቃሚ ይሆናል እንጂ አሁን ያለው ነገር በሚዲያዎችም በእነ አዲስ ስታንዳርድን በእኛም ሪፖርት በምናደርገው ሌሎቹም ሰዎች ሪፖርት በሚያደርጉት ራሱ ተሸፍኖ አላለቀም፣ ከበር አልተደረገም። በጣም ትንሹን ነው እያወራን ያለ ነው። ከዚህ በላይ ያሉ ብዙ ጉዳዮች አሉት። አብረውን የነበሩት የአዲስ ስታንዳርድ መጽሔት ዋና አዘጋጅ ጸዳለ ለማ፣ የኢትዮጵያ ሰብአዊ መብቶች ፕሮጀክት ዋና አስተባባሪ ሶሊያና ሽመልስ ነበሩ። እኔም የፕሮግራሙ አዘጋጅ ኤዶም ካሳይ ነኝ። አስተያየታችሁን ዋዜማ ሬዲዮ @gmail.com ላይ ልትልኩልን ትችላላችሁ። ይህ ፕሮግራም የተዘጋጀላችሁ ዋዜማ ራዲዮ ከኢትዮጵያ ሰብአዊ መብቶች ፕሮጀክት ጋር በመተባበር ነው። ዋዜማን በፌስቡክ፣ በትዊተር እንዲሁም ደግሞ በሳውንድ ክላውድ አሊያም ደግሞ በዩቲዩብ ላይ መከታተል ትችላላችሁ። በእጅ ስልካችሁም የዋዜማን ማዳመጫ መተግበሪያዎች በማውረድ ልታዳምጡን ትችላላችሁ። ድረገጻችንን ዋዜማ ዶት ኮምንም እንድትጎበኙልን እንጋብዛለን። ጤና ይስጥልን።